አገልግል ጋ ቀጠሮ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ አራት ሰዓት ድረስ ባባ አሁን ወደ እናንተ መጋብዝላችሁ የመጀመሪያ እንግዳዬ ነው የመጀመሪያ እንግዳዬ ደግሞ ካሁን በፊት እዚህ ፕሮግራም ላይ ጋብዣት ወንበር ላይ ገልብጫት ዛሬ ግን ወንበር ላይ ለገለብጣት ሳይሆን ሐሳባን ጥሩ ጥሩ ሐሳብ አንስተታለችና ካሁን በፊት የምመጣለው ቴሌቪዥን ላይ ተመልሼ ገኛለሁ ብላን ያንን ቀጠሯን አክብራን የመጣችሁ አዳዲስ ስራዎችን ይዛ መታለች። ሰላማዊት ደጀን ዛሬ ከኔ ጋር አጠር ያለ ቆይታ ታገኛ ታደርጋለች ሰላማዊት ደጀን ኖር ብላችሁ ተቀበሉልኝ ሰላማዊት ደጀን ሰላም እየ እንታለሽ ትጂ አሎ ደናሪ ዛሬ አመጣጥሽን ዝም እየሳሰበው የባለፈውን ማለት ይሄ ብድርሽ ልትመልሽ የበጣሽ ምንም አልመልስም ዛሬ መውደቅም ካለው ተዘጋጅቼ ልሂድ ብዬ ነው የመጣሁት ለመውደቅ ዝግጅት ሆነሽ ለመውደቅ ለነገሩ አልፈራም አዎ ለነገሩ አንቺ ሁሉ ነገር ከመሬት መጀመር ፈልጋለሁ ብልሽ ነበር ከዋማና መሬት ላይ መቆም ብልሽ ስትይ ነበር አንዳንድ ሰው እኮ ሲችልና አቅም ሲኖረው የምወድቅበት ብሎ በጀት ራሱ ይበጅታል ለመውደቅ በጀት እኔ እንኳን መውደቅን አልወደውም ግን በጀቱ አልደረሰም እዛ ግን በምሄድበት መንገድ መውደቅን ቢኖረው እሱ በጀት ነው ራሱ ሰአት ጊዜን እድሜን ኢንቨስት ማድረግበት እሱ ራሱ አንድ በጀት ነው ከበጀት በላለው እድሜ ራሱ ምክንያቱም ተመልሰሽ ሁሉ ሀላማት ጎትቹ ካለፈ አለፈ ጊዜ አደለ በጣም ወደ ዋናው ጉዳያችን ከመግባታችን በፊት ሰላሚና ያ ኮሌጅ ስለበጠሰው እስ ስለሱ እናውራ ስለሱ እንደመንደርደሪያ እናርግታል ከዛ ወደ ዋና ጉዳያችን እንገባለን ምን ኮሌጅ መበጠስ በነገራችን ላይ ኮሌጅ ገብቶ መውጣት አይደለም የኔ አንደርስታንዲንግ ጎበሰው ደስ ይለኛል ለማለት ነበረ ያልኩትና ሰው እኔ ኮሌጅ ገብቼ እወጥቻለሁ እንግዲህ የትምህርት ሲስተሙን ለመንካት ፈልጊ አይደለም ግን ብዙዎቻችን ግራጅዌት አድርገን ስንወጣ ብዙ የሚጎሉን ነገሮች አሉ ሀርድ ስኪሉን ነው ወይ ተምረን ከ 1 ሰባት ዘጠኝ አግኝተን ወይ ፎር አምጥተን ምናምን ነው የምንወጣው ፕራክቲካሊ ስንመጣ ብዙ ሶፍት ስኪል ላይ ችግር አለ እና አሁን አሻሽየዋለሁ ትንሽ ኮሌጅ በጥሶ ግን ደግሞ ሌሎች ስኪሎች ያሉት እስቲ ተቀሻቸው ምን አልባት ሌላ ጥያቄ እንዲያስነሳ አይ እንግዲህ እንዲያስነሳ እንዲያስነሳ ዘርተ ነው እንድናል ነው እንትን ነው ኮሚኒኬሽን ላይም ስለሆንኩኝ ይሆናል ኮሚኒኬት የሚያደርግ ሰው ደስ ይለኛል ያ ሰው ደግሞ በተወሰነ መንገድ ኤክስፖር እና ትምህርት ቢኖረው ብያስባለሁኝ ሁለተኛ እኔም ራሴ ከቤት ይወጥቼ ዩኒቨርሲቲ ላይ የነበረኝ ኤክስፔሪንስ በጣም አሳድጎኛል ብዬ ያምናለሁን እና ሰዎች በእንደዚህ አይነት ሲስተም ውስጥ ቢያልፎ የተሻሉ ናቸው ብዬ ስለማመን ነው ስለዚህ ኤክስፔሪንስና ኤክስፖር ያለው ጨምሬበታለሁ ተምሮ እያደገና አልተመለስከአርል እያለች አርል ከሰባት ወር በፊት በቴሌቪዥን ጣቢያዎች ላይ እመጣለ ብለሽ አውርተሽ ነበር እና በመካከል ላይ ደግሞ ያቺ ሰባት ወራ የዝምታ ጊዜ ሆነች ምን ተፈጥሮ ነች የሰባት ወራ ጋፕ የተፈጠረችው ምንድነው ያለንበትን ሁኔታ አንችም ኢንዱስትሪ ላይ ስላለሽ በደንብ ታቂዋለሽ እና አዳዲስ ነገሮች ለመጀመር ትንሽ የነበሩት ኤክስተርናል ፋክተር የምንላቸው ኢኮኖሚውም ፖለቲካውም ሶሻል ሾቻችንም ትንሽ የሚያሰሩ አይደሉም ብያስባለሁኝ ግን በመካከል ደግሞ እነኚህ ፋክተሮች እያሉም ሌሎች ስራዎችን መስራት ይቻላል ሚል ነገር ነበር እና ያዝ የተደረገ ፕሮጀክት ስለነበረን ደግሞ ሌላ ነገር ላይ ደፋ ቀና ማለቱ ይሻላል በሚል ወደዛ የመጣ ነው አዳዲስ በተለይ ኢንተርቴንመንቱ ትንሽ አሁን አስቸጋሪ ነው ብያምናለሁኝ ማርኬቱም ላይ ያለው ነገር አጀንዳዎቹ ሌሎች ነገሮች ላይ ሽፍት አድርገዋል ብያምናለሁኝ በእኔ እይታ ስለዚህ እሱን ማድረስ ማድረግ እስከምንችል ድረስ አዲስ ነገር ይዞ መምጣት ሰአትን ማክሰር ነው ብዬ ስላመንኩ ነው ሆልድ ያደረግኩት እንጂ እንደዚህ በቴሌቪዥን እንደምታየት በጣም የምወደው ነገር የለችኛል አሁን በቤት ምንዛብነች ነበር እየጠራችሁ እዚህ ብታስወሩ ኛውራል አይ ከማራትም በዘለለ ስራ ላይ በጣም ጎበዝ አድምተሽ መሰሪ እንደሆን ሻቅ እና አሁን አዲስ ስራ እየጀመርሽ እንደሆነ አቃል ስ ስለ አዲስ ስራ ምንድን ይዘሽ የመጣሽ የሚለውን ነገር እናውራ ሰላሚ ነው መልካም እንግዲህ ባለፈው እያወራሽ ነበረ ምንድን ነው ወደፊት ሰላም ምን ልየሰራች ነው ስትኝ ስለማሌሳ ማውርተን ስለነበረ አዘንደ ኢቨንት ኦርጋናይዘር አሁን ያለፉት ሶስት አመታት ኮርፖሬት ኢቨንት ላይ ነው ስራዎችን ስንሰራ የቆየ ነው አንዳንድ ስራዎች በጣም ጅ የሆነ አድቨርታይዝመንት ይፈልጋሉ አንዳንድ ስራዎች ደግሞ ዝም ብለሽ እና ጊዜው ሲመጣ ደግሞ እንደዚህ ብናወራላቸው ይሻላል የሚል ነገር ነው አሁን በማሊሳ ኢቨንት ፕሮዳክሽን የተዘጋጀ ከአራት ትልልቅ የሚኒስትሪዎች ጋር እየሰራ ነው ያለ ነው የቢዝነስ ውመን ኤክስፖ እያዘጋጀን ያለ ነው የፊታችን ከሮብ ማለት ነው በሚቀጥለው ሳምንት ከሰኔ ሰባት እስከ ዘጠኝ ስካይላይት ሆቴል ነው የሚዘጋጀው ለሶስት ቀናት ነው ፕሮግራሙ የሚዘጋጀው በዋነኝነት የሴቶች ኢኮኖሚክ ኤምፓወርመንት ላይ እንዲሰራ እየታሰበ ነው ሴቶች ስራ ፈጣሪዎች ነጋዴዎች አምራቾችን በአንድ ቦታ ላይ ማሰባሰብ እነኝን ስራዎች ሊያግዙ የሚችሉ ሚኒስትሪ ተቋማት ኤንጆዎች የፕራይቬት ሴክተሩ ላይ ያሉ ተቋማት ሚዲያውን የፋይናንሻል ና የማይክሮፋይናንሶችን አንድ ላይ ሰብሰብ አድርጎ በኢኮኖሚክ ኢምፓወርመንቱ ሂደት ውስጥ ሴቶችን የሚያሰባስብ አንድ ፕላትፎርም ክሬት እያደረግን ያለ ነው ሶ የመጀመሪያው እንግዲህ የፊታችን ሮብ ላይ በይፋ ይከፈታል ማለት ነው በጣም አሪፍ ይሄ በአነስተኛ ና ጥቃቅል እያሉ ያሉ ናቸው ወይስ በማንኛውም ቦታ ላይ ያሉ ሴቶችን ነው ነው ከጥቃቅንና አነስተኛ ሚድል እንዲሁም ሀየር ኢንተርፕራይዝ ላይ ያሉ ሰዎችን እናመጣለን ታግላይናችንን ኮኔክት ክሬት ኤንድ አክሰለሬት ብለን የተነሳ ነው ኮኔክሽኑ ቢዝነስ ቱ ቢዝነስ ቢዝነስ ቱ ከስተመር ቱ ጋቨርንመንት ኦፊስ ኤንጆስ እና የመሳሰሉት ማለት ነው ክሪኤሽኑ ደግሞ ዩዝ ላይ ነው የምንሰራው ከ18 እስከ 25 ያሉት ደግሞ ሁሉም መቼስ ቢዝነስ ኦነር አይሆንም የምንሰራው በቅጥር ይሁን በስራ የምንሰራቸው ስራዎች ግን ቢዝነስ ናቸው ብለን እናስባለን ጆፌር ይኖረናል ስራቸውን መቀየር ለሚፈልጉ እንዲሁም ደግሞ ሃይ ስኩል ላይ 12 ክፍል ላይ ያሉ ሰዎች ደግሞ ምን አይነት ከሪር ፓዝ ነው ብጀምርና ብይዘው የተሻለ የሚሆነው የሚለውን ነገር ሃይላይት የምናደርግበት ነገር ይኖረናል አዳዲስ ቢዝነስ ይዘው ለሚመጡ ሴቶች ደግሞ እንዴት ነው ቢዝነስ ዲቨሎፕመንት የሚሰራው ብራንዲንግ እንዴት ይሰራል ኬት ይጀምራል ንግድ ፈቃድ ለማውጣት የት እንደሚኬድ እንኳን እኔ አላቅም ነበረ ልክ የዛሬ ሶስት ዓመት ካምፓኒውን ክሬት ሳደርግ እነኝን ነገሮች ጋር የሚሞላን የሚሆነው አራተኛው እና ሶስት ሀቦች ይኖሩናል ሁለቱ ነኝ ናቸው አንደኛው ዲጂታላይዜሽን ዲጂታል ኢትዮጵያን ነው በደንብ ፎከስ አድርገን መስራት የፈለግ ነው ሶ ውሜን ቴክኖሎጂ ያሉ ሰዎች በጣም እንፈልጋለን ቴክኖሎጂ ላይ ያለውን ነገር ሳይንስ ቴክኖሎጂ ኢንጂነሪንግ እና ማትማቲክስ ላይ ያሉትን ነገሮች በደንብ ሃይላይት ማድረግ እንፈልጋለን እንዲሁም ደግሞ ሚዲያ ሀብ ይኖረናል በካምፓኒው በአራት የተለያዩ የሶሻል ሚዲያ ፕላትፎርም ቱ ቤ ወደ ዘጠ መቶ ሰባ አምስት ሺህ የሚደርስ ፎሎወር አለን ሶ ቢዝነሳቸውም እዛ ላይ የምናስተዋውቅበት ፕላትፎርም እናደርጋለን ቅድም እንዳልኩት ሴቶችና ማህበራዊ ጉዳይ ሚኒስቴር የኢንዱስትሪ ሚኒስቴር ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም የ ስራና ክህሎት ሚኒስቴር ከነሱ ጋር እየሰራ ነው ያለ ነው በእነሱ ስርም ኢንኩቤት የሚደረጉ ተቋማት አሉ ስለዚህ ጥቃቅንና አነስተኛዎቹን ከፍ ለማድረግ ሚዲየም ላይ ያሉት ወደ ሀየር ኢንተርፕራይዝ የሚመጡበትን አክሰለሬሽን ለመፍጠር ሀየር ኢንተርፕራይዝ ላይ ያሉት ደግሞ ከ ከዱባይ ቻምበር ጋር ጨምሮ የተለያዩ ቻምበሮች ጋር እየሰራን ስለሆነ እነሱ ደግሞ አክሰለሬት አድርገው ወደ ኤክስፖርትና ወደማምረት ወደ ማምረት የሚገቡበትን ነገር ከሶሻል ኢሹዎች ወተን ወደ አምራችነት የምንገባበትን ሴቶች መስራት መፍጠር መነገድ ማገዝ እንችላለን የሚለውን ነገር የሚያሳይ ነው የሚሆነው በጣም አሪፍ ነው የኤክስፖ አላማ ውስ በአጠራር ፊት ትችላለሽ አላማ ምንድን የሚለው ነገር ደግሞ መልካም አላማ ምንድን ነው የሚለውን ነገር ለማንሳት ለምን የሚለውን ጥያቄ ልመልስ አዝ እንደ ቢዝነስ ኦነር እኔ ራሴ ቢዝነስ ኦነር አድርጌ ስሰራ ሁለት ጥያቄዎች ነበሩኝ ምናልባት ቴሌቪዥን ላይ ስለነበርኩኝ ሃይላይት የሚደረግ ይመስላል ሄደች ስራውን ስሰሪው ቀላል የሚሆን ለእናንተማ በር ይከፈታል የሚባል ነገር ነበረው ግን በሪያሊቲው ደግሞ እሱ አይደለም ብዙ ጊዜ ፌስ የምናደርገው የመጀመሪያው ነገር አክሰስ ቱ ፋይናንስ ያስፈልገዋል ምንም አይነት ስራ ለመስራት ሌትሳይ ገንዘብ አለሽ አስር ሚሊየን ከሆነ የፈለግኩት ብትሰጪ መቶ ሚሊየን ከሆነ ብትሰጪ የመጀመሪያ ክላይንትን ማግኘት በጣም ከባድ ነው ምክንያቱም ካምፓኒ ክሬት ሲደረግ ካምፓኒው ራሱ የስራ ልምድ ይፈልጋል የሆነ ቦታ ሄደሽ ስታስገቢ ከዚህ በፊት የጀመርሹ ስራ የታለ የሚል ጥያቄ ይመጣል ያንን ኮኔክሽን ክሬት ማድረግ ለብዙዎቻችን በጣም ከባድ ነው ብያምናለሁ ዋናው አላማው ከየት መጀመር እንዴት መጀመር ያስችላል ብሎ የሚያስቡትን ሰዎች ጥያቄ መልስ መስጠት ነው ኮንሰልት ማድረግ ማገዝ በየቦታው ደግሞ መንግስት ለብቻው የሚሰራውን ኤንጆዎቹ ለብቻቸው የሚሰሩትን የፋይናንስ ተቋማት በየተቋማቸው የራሳቸው የፕሮዳክቶች አሏቸው የሴቶች ቆጠባላቸው አላቸው ብድሮች አሏቸው እነኝን ነገሮች በአንድ ላይ አሰባስበው አንድ ሴት ተነሳ ይህን ስራ ልሰራ ፈልጋለሁ ስትል የምታማክረው ሰው እንዳለ ልታገኘው የምትችለው ተቋማት እንዳሉ እነ ሚኒስትሪዎቹም የራሳቸው ቡዝ ይኖራቸዋል በቦታው ላይ ማንም ሰው መጥቶ የሚፈልገውን ነገር ከእነሱ ጋር ሌትድ የሆነ ነገር ጥያቄ አንስቶ መልስ የሚያገኝበትን መንግስትን ሰራተኛውን አሰሪውም የሚያቀራርብ ፕላትፎርም ነው ክሬት እያደረግን አላማው የተበታተው ነውን ሰብስቦ አክሰሰብል ማድረግ ነው እሺ እነኚህ ሴቶች ና እዚህ ውስጥ ለመግባት የሚያስፈልገው መስፈርታ አለ ወይ በምን መልኩ አንቺ ጋር ወይም አሁን ያሹ ጋ እንዴት መቀላቀል ይችላሉ ለመግባት ወይም እዚህ ጋር ለመቀላቀል ይሄ ይሄ ያስፈልጋል የሚችው ካለ በዛ ተመልካቾቻችንም እንዲረዱት መልካም ቢዝነሶቹ ናቸው ሴቶች መሆን የሚጠበቅባቸው ምክንያቱም እንግዲህ ሀምሳ ሀምሳ ነን ሀምሳ አንድ ፐርሰንት ነን እኛ ምናምንም ብንል በሀገራችን ሁኔታ ዲስሽን ሜከሮቹ ወንዶች ስለሚሆኑ ብዙዎቹ ቦታዎች ላይ ወይ ደግሞ ሴቶች በሚኒስትሪም ደረጃ ኮር የኢኮ ኢኮኖሚክ ለምንት ያላቸው ላይ በጣም አነስተኛ ቁጥር ያላቸው ሴቶች ስለሆነ ያሉት መሳተፍ የሚችሉት ወንዶችም ሴቶችም ናቸው እንደውም እንከረጅ እናደርጋለን ወንዶቹ መጥተው እንዲያዩ በጋራ በሚሰራበት ጊዜ ጋፕ እንዲኖረው ቢዝነሳቸውን ሾኬዝ ማድረግ የሚችሉት ብቻ ናቸው አይዘር ሴቶች ወይም ደግሞ ውሜን ሌድ ከሰባ ፐርሰንት በላይ የሆኑ በሴቶች የሚሰራ ስራ ወይም ደግሞ ሰርቪስ ና ፕሮዳክታቸው ሴቶችን የሚያግዝ ለምሳሌ ወንድ ሆኖ የእንጀራ መጋገሪያ ማሽን ያለው ሰው ከሆነ መቸም ለኛ ይቀርባል አይደለከ እነሱ እነዚህ አይነት ቴክኖሎጂዎች ካሏቸው ስራዎች ካሏቸው ኮንሰልተንሲ ካምፓኒዎች ካሉ ወንዶችም ሆኖ ከኛ ጋር መስራት ይችላሉ ተጋባዥና መጥተው እንዲጎበኙ የምንፈልገው ግን ማንኛውም ሰው እንግዲህ በሀገሪቱ ህግ መሰረት ቢዝነስም ስለሆነ ከ18 ዓመት በላይ የሆነ ግን ተማሪዎች መጥተው እነማን ምን እየሰሩ ነው የሚለውን ነገር እንዲያዩ እንዲጎበኙ ምንም አይነት የመግቢያ ዋጋ የለውም በተቻለ መጠን ከመግቢያዋ ዋጋ ነጻ አድርገን ነው ለምስራት እየሞከርን ያለ ነው ሁሉም ሰው መሳተፍ ይችላል ከሰኔ ሰባት እስከ ዘጠኝ ስካይላይት እንዳትቀሩ

ሁላችሁም ተጋብዛችኋል ቢዝነስ ላይ የምትሰሩ ኮንሰልት የምታደርጉ እንዲሁም ደግሞ ቢዝነሳችሁን ለማሳደግ ከተቋማት ጋር እየሰራችሁ ያላችሁ ፋይናንስ ተቋማትን ማግኘት የምትፈልጉ ሁሉ ተጋብዛችኋል እንዳትቀር አለች ብላችኋለች ብላችኋለች ሰላሚና ደጀን እንደዚህ ብላችኋለች ሰላሚ እስ አንድ ጥያቄ ልጠቅሽ ብዙ ጊዜ ተቀጥረሽ ነበር የምትሰሪው የመንግስት መድረስ ቤትም ተቀጥረሽ ሰርተሽ ነበር አሁን ደግሞ በራስሽ ቀጣሪ ሆነሽ የራስሽን ስራ እየሰራሽ ነው የሁለቱ ልዩነት ስች ነገር ተቀጥሮ ሲሰራ ቀጥሮ ሲሰራ እንትን ነው ቲጂ ሀላፊነት መጨመር ነው ለዋለሁ እኔ መጀመሪያ የሚታሰበው የራስሽ ስራ ሲኖርሽ ጊዜሽን በአግባቡ ትጠቀማለሁ ብለሽ ታስበ ያለች ስፈልግ ተኛለሁ ስፈልግ ነሳለሁ አለቃ የለብኝም ና ሚመስለው ከዛ ግን አሁን ስራው ከታቸ ወደ ላይ በቃ አለቃሽ ነው ቀኑን ሙሉ ቀጥረሽ ብስትሰረይ ሁለት ሰው አምስት ሰው ሰባት ሰው ማስተዳደር ግዴታ ይኖርብሻል እና አንዳንዶቹ ነገሮች ኢሞሽናሊ አንቺ ብቻ መያዝ ያለብሽ ሪስፖንስብሊቲ ይኖራል በትክክል እየሰራ እንኳን ባይሆን ለሰራተኞች በጣም እየሰራን ነው ይሄ ነገር ሀፕ ሊያደርግ ነው የሚሉ ነገሮችን መናገር ይኖራል እና ኢሞሽናሊም ፊዚካሊም ሜንታሊም ስትሮንግ መሆን ይፈልጋል ተቀጥሮ መስራት ግን ስፔስፊክሊ የሚሰጥሽ ታስካለ እሱን በሰአቱ ገብቶ በጊዜ በዴድላይን ማድረስ ነው ይሄኛው ስራውንም የምፈጥረው ነ ነኝ ጉዳይ ማስፈጽማለሁ ቢሮውንም ማጸዳለሁ ከላይ እስከተቻለው ስራ ላይ ሁሉ አለሁበት አንድ ጊዜ በደንብ በእግሩ ረግጦ ሰዎች በጣም ብዙ ሰዎች ፕሮፌሽናልስ ስራውን ሪፕሌስ አድርገው ማገዝ እስከሚጀምሩ ድረስ አይንክ ትንሽ ይሄኛው ከበድ ይላል ግን ደግሞ ለእኔ ነው የሚለው ነገር ስላለ ከጠዋት ከእንቅልፍ ለምነሳት አላርማ ያስፈልገው ራሱ ቀሳ በጣም አሪፍ ማለት ይሄ እንደህን ጠይቁሽ ምንድ ነው የስራ ቢሮ ሰት ገቢ ያለ ልምድ ልምዳለ ከሰራተኞች ጋር ያለ ኮሚኒኬሽን አለና ና ስራ ላይ በጣም ሲሪስ እንደሆን ሻቃለሁኝ ከሰአት አንጻር የሰጠሻቸውን ስራ በምን መልኩ እንዲመሩ ታደርግ ያለች ሚለ ስ ቢሮሽን ልምድ ትንሽ እየብታጫቡች ምንድን ነው ማደርገው እኔና ሰራተኞች የተለያየን ሰዎች ነን ብዬ ነው ሁሌ የማስበው እኔ ያለኝ አቅምና የምችለው ነገር አለ ሰቦታ ደግሞ ሪፕሌስ አርጋው የሆነች ነገር ለመስራት የሚመጡ ሰዎች አሉ በማዘዝ እና በመታዘዝ ደረጃ ምናልባት ሰአት ካላከበሩ ብቻ ነው ከኔ ጋር ላንግባባ ምንችለው እና ኔጋቲቭ ኤነርጂ ያለው ሰው ካለ ሁለቱን ቶለሬት ማድረግ ይከብደኛል ከዛ ውጭ ያለ ነገር ግን በሂደት ይማራል ምክንያቱም እኔ ሁልጊዜ ለዚህ ነገር የሚያበቀኝ ብዬ የማስበው የኢትዮጵያ ቴሌቪዥን እኔ በገባሁበት ጊዜ አቅም ፖቴንሻል ነው እንጂ የነበረኝ የመስራት አቅሙ አልነበረኝ ምክንያቱም ስለ አልነበረኝ የታገሱኝ እና የሰጡኝ ጊዜ አሳድጎኛል ብዬ አስባለሁ ለመስራት ፍላጎት ያለው ሰው ፓሽን ያለው ሰው ከሆነ በማንኛውም ጊዜ ማደግና እና መለወጥ ይችላል ብዬ አስባለሁ ስለዚህ እንደኔ እንዲሆኑ ኤክስፔክት አላደርግም እኔም ከእነሱ እየተማርኩኝ እኔም ደግሞ ያለኝ እያካፈልኩኝ እንደ ታላቅ ህት ምናምን እየተቆጣ ትን አደርጋለሁ እና ብዙ ጊዜ ሰጥቶ ከዛ በኋላ በዛ ዴድ ላይን ውስጥ አይ ቲንክ ትንሽ ጊዜ ነው የሚያስቸግረን እንጂ ስራው ደሊበር ይደረጋል ወደ ነገር ምን በላው የሆነ ነገር ስናደርግ ከስራና ፐርሰናል ነገር የምለውን ነገር አልወደውም በቃ ኑሮ ይሄ ስራዬ ነው ዳስ ፐርሰናል ለኔ ስለዚህ የሆነ ነገር አፌክት ካደረገ ልክ በጓደኝነት አፌክት እንደምታደርጉኝ ስራውን አፌክት አርጉታላችሁ which is አፌክት ታረጉታ ታረጉኛላችሁ እና ኢሞሽናሊ ከነሱ ጋር ኮኔክት ለማድረግ ሞክራለሁ ለዛ ከተቋም ብድር ውስጥ ታቃለሽ ወይ አሉ ከምን ከተቋም ብድር ውስጥ ታቃለሽ ወይ ሰላም ለምን ይሄ ጥያቄ እንደመጣ እኔም ስላላበኩት እንድትመልሽልኝ ከጠቋም እስካሁን ብድር ብድረስ ይቻላቅም ግን አሁን የዌዴፕ ከኛ ጋር ይሰራሉ አሁንም እየሰሩ ነው ያሉ እና የሴቶች የወመን ኢንተርፕርነርሽፕ ዲቨሎፕመንት ኢንተርፕራይዝ የኢንተርፕራይዞች ብድር አሁን እሱ እንትን አለኝ መታወቂያለኝ ልበጣ ለሞሰድ ቅር ሌነሽ እንጂ ብዙም ብድር አልፈራም አሁንም ልውሰድ ብዬ ባስብ ብዙም አያስፈራኝም ለምን ምክንያቱም ስራ ላይ ነው ያለሁት ካፒታሉን ማንቀሳቀስና መስራት ከቻልኩኝ ይመጣል ብዬ አስባለሁኝ ሁለተኛ ነገር ደግሞ አሁን ባለው የኢንፍሌሽን ሬት አሁን ላይ ብድር መውሰድ ብለሲንግ ብዬ ነው ማስበው ስፕሌናሪ ግን ዳትኝ አለልሽማ አለልሽ አበክ እናቴ ትለኛለች ሆነ እኔ በህይወቴ በጣም ብድር ፈራለሁ እዳ ብድር ተራል የእውነት ነው ማራሽ እኔ ከመበደር እንዶ አብድሬ ከፈት ከመጣ ይምጣ ቢቀር ቢቀር ይሻለኛል እንጂ በጣም ነው እና በፊት ምን ትላለች ምን እንኳንኛ ዳሃዎቹ መንግስት ከመንግስት ይበድራል ባክሽ ብድር አትፍሪ ትላለች እና ከተቃውም አልተበደርኩም እንጂ በነገራችን ላይ አሁን ጓደኞች እና ምን ይሄን ነገር ሳይው መደወል ይጀምራል እኔ ጋለብሽ ብድር ብዙም ብድር አልፈራ ለአሁን በጣም አሪፍም ብድር አልፈራ ቼክስ ካልቆረጥኩ ድረስ ማለት ሼክ መቆረጥ ምትፈርከው ዝ የበለጠ ደረቅ ሼክ ከሆነ ሌላ ነገር ነው አትጂ ሰላሚ ና ስቲ እኔ እያጠቃ እያጠቃለልኩ መጨረሻ ላይ ግን ማስተላለፍ የምትፈልዩና ቀር የምትዩ ሀሳብ ካለ እድሉላ አንችል ስቲ ሰላሚ ና መልካም እንግዲህ በዋነኝነት አዲስም ስለሆነ እንዲሁም ደግሞ ጎብኚዎችም እንዲህ እንዲመጡ ፍላጎት ስላለን ይህም ፕላትፎርም እናንተ ስለሰጣችሁ እጅግ አድርግ ያመሰግናለሁ ምክንያቱም አንዱ አንዱ ፓወር ሚዲያ ነ ብያስባለሁኝ እና እንግዲህ ሴቶች ይሄ ተሰባስባችሁ ቡና ላይ ወሬና ሀሜት ነው ለሚሉን እንዲሁም ደግሞ ሴት ለሴት አንዋደድም እንጠላላለን ወይ ሪስፔክቱ የለም ምናምን ለሚለው አይነ ሌላ ሰው የሚለው አይመስለኝም ራሳችን ሴቶቹ ይሄን የምንል ይመስለኛል እ ወንዶቹ ክ የሚያደረጉንም አይመስለኝም በዚህ ጉዳይ ላይ ለሚሉን ሰዎች ስ ጉድ ፕላትፎርም በጋራ ሰርቶ ለማሳየት በጋራ የተሻለ ነገርን ለማምጣት እኛ ደግሞ ትንሽ ከነካ ነው የተዘበራረቀውንም የማስተካከል አቅም አለን እና ኢኮኖሚክ ኢምፓወርመንት ላይ መስራት የምትፈልጉ ሰዎች በሙሉ አብራችሁን ብትሰሩ የቢዝነስ ውመን ኤክስፖ ዌብሳይትም አለን ሶሻል ሚዲያዎቻችንን ማክሰስ ማድረግ ትችላላችሁ ቢሮችን ከአባይ ሚዲያ ቅርብ ነን ጎረቤት ነን አልፎ ፕላዛ ሁለተኛ ፎቅ ሁለት ዜሮ ዘጠኝ ላይ ነው ማንኛውንም ሰው አክሰስ ቢያደርጉ በጣም ደስ ይለኛል ሁላቸውም እኛ ጋር መስራት የሚፈልጉ ፓርትነር ማድረግ የሚፈልጉ የመጀመሪያዋን ደረጃ አብረውን ሊራመዱ ፍላጎት ያላችሁ ሰዎች በሙሉ ከቮለንተርስ እስከ ኢንተርፕራይዞች ማለት ነው በጣም ደስተኛ ነን አብራችሁን ስሩ ሚል ጥያቄ ማቅረብ ፈልጋለሁ ለእናንተ አመሰግናለሁ ሰላሚ ነ እኔም በጣም አመሰግነው እንግዲ የሆነ ስለመጣአብረንገባእውነት ነ ኢንቪቴሽኑ ስለሚመጣ በሰከልና በአባ ሚዲያም ስም ጋብዣለሁ መጣሉ እገኛለኝ እንግዲህ ተመልካቾች ሁላችሁም በየቤታችሁ ሰላሚና ጋብዛናለች እንግዲህ እስካይ ሆቴል ነው አደያስካይላይት ሆቴል ሁላችንም እዛ እንገናኝና ስራዎቹን አይተን እኛንም ምን ያህል አነሳስቶናል እኛስ ምን ያህል ኢንቮልቭ ማድረግ እንችላለን የሚሉ ነገር አብረን የምናየው ይሆናል እንግዲህ ከሰላሚና ጋር የነበረን ቆይታ ይሄን ይመስላል እኔ ግን ዝግጅት የናጨረስኩም ገና ሌሎች እንግዶች ጋብዝላችኋሉ አብራችሁን ቆዩ ተመልሽ ይመጣለሁ መልካም ቆይታ አባይ አገልግል ጋር ቀጠሮ የያዙ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል